ሰላም ሰላም ውድ ዩቲዩብ ቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ ትምህርት ቪዲዮ ይላችሁ ቀረብኩት ለ11ኛ ክፍል እንዲሁም ለዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ተፈታኞች ግሬድ 11 ኬሚስትሪ ዩኒት 2 ሪቪው ኤክሰርሳይዝ አንሰር ሙሉ ማብራሪያ በአማርኛ ክፍል 2ን ይላችሁ ቀርቤያለሁ ማለት ነው። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ ሼር ያደርጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ ማለት ነው። ወደ ጥያቄያችን ስንገባ ፓርት 2 ራይት ዘ ኮሬክት አንሰር ነው የሚለው ማለት ነው። ኩዌስቸን ነምበር 15 አይደንቲፋይ ዘ ፎሎዊንግ ሰብ አቶሚክ ፓርቲክል ኤ ዘ ነምበር ኦፍ ዘስ ኢን ዘ ኒውክሊየስ ኢዝ ኢኳል ቱ ዘ አቶሚክ ነምበር። ከሰብ አቶሚክ ፓርቲክል መካከል ኒውክሊየስ ውስጥ ከሚገኙት ሁለት ሰብ አቶሚክ ፓርቲክል አለ ዩ ኖ አተም have three subatomic particle except ordinary hydrogen two of them located on nucleus nacho proton and neutron among this proton and neutron norna nucleus us kenezu mahakkal atomic number bemon yemiyagelekelo yetinyaw no nemilen it is proton proton menim enkwa chemical reaction lai participate bayadirkim ya andin atom identification number ነው መለያ ቁጥሩ ነው። ስለዚህ እንደ atomic number net እንጠቀመዋለን ማለት ነው። መልሱ proton ነው ማለት ነው። b ላይ the sub atomic particle that is gained or lost when ion are formed በማንኛውም chemical reaction ጊዜ participate የምታደርግ ግን during a chemical reaction conserve የምትሆን ወይንም gain አለም ደግሞ ሉዚ የምትደረግ ሰብ አቶሚክ ፓርቲክል ትልቁን የአተምን ክፍል ከበር ያደረገች በማስዋ ትንሽ ሆነች ኔጌቲቭሊ ቻርጅድ ሆነች ሰብ አቶሚክ ፓርቲክል ምን ተለጠረ ለማስ ነው ኤሌክትሮን ናት። ስለዚህ ኤሌክትሮንን አንድ አተም ጌን ሊያረጋት ይችላል ሌላኛው ደግሞ ሉዝ ሊያረጋት ይችላል። ለምሳሌ ሜታል ሃቭ ቴንደንሲ ቱ ሉዝ ኤሌክትሮን እንን ሜታል ኢቴንደንሲ ቱ ጌን ኤሌክትሮን ማለት ነው። ስለዚህ ሜታሎች ኤሌክትሮን ሉዝ ያደርጋሉ ነን ሜታል ደግሞ ኤሌክትሮን ጌን ያደርጋሉ። ስለዚህ ሉዝ ኦር ጌን የምትደረገው ኤሌክትሮን ናት ማለት ነው። ሲ ዘ ፓርቲክል ዛት ኢዝ ኖት ፋውንድ ኢን ዘ ኒውክሊየስ በኒውክሊየስ ውስጥ የማትገኝ ሰብ አቶሚክ ፓርቲክል ግን ትልቁን የአቶሚክ ፓርት ከቨር የምታደርግ ኬሚካል ሪአክሽን ላይ ፓርቲሲፔት የምታደርግ ምን ብለናማ ኤሌክትሮን ናት ማለት ነው። ኒውክሊየስ ውስጥ የሚገኘው ፕሮቶን and neutron ማለት ነው። d the subatomic particle that has no electrical charge የትኛው ነው የሚለን ይሄኛው ደግሞ በማሱ ከሁሉም subatomic particle ይበልጣል ከፕሮቶንም ይበልጣል ከኤሌክትሮንም ይበልጣል ነገር ግን chargeless ነው charge የሌለው ነው ማለት ነው። ከስሙ እንደምትረዱት neutron neutral free from positive or negative is neutron ነው ማለት ነው። ስለዚህ answer is neutron by the way neutron አንድ አተም የተለያየ ማስ እንዲኖረው ከሚያደርግ ነገር መካከል ወይም ሰብ አቶሚክ ፓርቲክል መካከል ማንኛው ነው ማለት ነው neutron ነው ማለት ነው። e the particle that has much lower mass than the other ስለዚህ ሁልጊዜ ኬሚካል ሪአክሽን ላይ የምትሳተፍ ነገር ግን በማስዋ በጣም smallest ይሆነች relatively the mass of electron from what proton and neutron is zero በጣም ያነሰ ማስ ያላት ከፕሮቶንና ከኤሌክትሮን አንጻር ስትታይ ኤሌክትሮን ናት ማለት ነው። ስለዚህ question number 15 ይሄን ይመስላል። question number 16 calculate the number of proton neutron electron in the following ነው የሚለን ኔን አተም have atomic number የኔን አተም atomic numberው ስንት ነው ማለት ነው 10 ነው። ስለዚህ ይሄኛው ዝላይ የምታዩት ማስ ነምበር ነው ፕሮቶኑ ያክል ነው ኤሌክትሮኑ ኤን ኒውትሮኑም ስም ሊሆን ይችላል የሚሆን ነገር መስራት ይችላል። ለምሳሌ የዛ አተም የኔ ማለት ነው ማስ ነምበሩ 10 ከሆነ ኤሌክትሮን ነምበሩ ደግሞ ከፎር ኒውትራል አተም ነምበር ኦፍ ፕሮቶን ኦልዌስ ኢዝ ኢኳል ቱ ነምበር ኦፍ ኤሌክትሮን ስለዚህ 10 ኤሌክትሮን ይኖራል 10 ፕሮቶን ኤንድ ዝላይ ከማሱ እንደምትረዱት ፕሮቶን ፕላስ ይሄኛው ፕሮቶን ቢሆን ቺኔቱ ኤሌክትሮን ቺኔቱ ኒውትሮን ብንላ ማለት ነው። ሁልጊዜም ፕሮቶን ፕላስ
neutron mass number no mass number 20 kona proton number demo 10 kona neutron number 10 yona malat no nitrogen atomic number zilay 7 ne yallen mass number demo 14 no selezih electron number ka electron number gar no no electron number ka proton number gar equal selemihon እዚህ ላይ ኤሌክትሮን ነምበር 7 ነው ፕሮቶን ነምበሩም 7 ነው ኒውትሮን ነምበሩ ማስ ነምበሩ 14 ስለሆነ 7 ነው ማለት ነው ጋሊየም ሚክሮ ነምበሩ 31 ነው ማስ ነምበሩ ደግሞ 70 ነው ስለዚህ ኤሌክትሮን ነምበሩ ስንት ነው ማለት ነው 31 ነው ፕሮቶን ነምበሩ ግን ስንት ነው ማለት ነው 39 ነው ነው ራሱ 31 ማለት ነው ኒውትሮን ነምበሩ ግን 39 ይሆናል ለምንድን ነው 39 የሆነው proton number 31 plus neutron number 39 በድምሩ 70 ይመጣ ማለት ነው ሌላኛው nickel ነው atomic number 28 ነው እንዲሁም ደግሞ mass number 59 ነው የተሰጠን ስለዚህ ሁለቱን ስንደምር የምናገኘው value አለ ያ ማለት electron number ከproton number ጋር equal ስለሆነ 28 ነው proton number ራሱ 28 ነው ማለት ነው እዚ ላይ ደግሞ ማስ ነምበሩ ቲዝ ከነዚህ ከሁለቱ ስትለዩ ማለት ነው 31 ኒውትሮን ነምበር ይኖረዋል ማለት ነው ከማስ ነምበሩ ላይ ቀንሰን አርከን ኖ ኖ አይረን ኤሌክትሮን ነምበሩ 26 ነው ከአቶሚክ ነምበሩ ጋር እኩል ስለሚሆን ኒውትራል አተም ነው ፕሮቶን ነምበሩ 26 እዚ ላይ ደግሞ ሌላ ምን ነው ምንድነው ኒውትሮን ነምበሩ 31 ማለት ነው እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው Okay, question number 17. Carbon has atomic number 6. It comprises 3 isotopes. The first with 6 neutrons, the second with 7 neutrons, the third with 8 neutrons. So, carbon 3 isotopes which are loot, yemejemmeryaw 6 neutrons yallaw. Hulettenyaw carbon 7 neutrons yallaw. Sostenyaw carbon degmo 8 neutrons yallaw. Calculate the mass number of the three isotopes and present them in the form of what mass number x and atomic number y ብላችሁ represent አድርጉን ነው ማለት ይሄንን በቀላሉ መስራት እንችላለን ምንድነው አድርገው carbon atom atomic number 6 ነው እዚ ላይ ደግሞ neutron number 6 በሚሆንበት ጊዜ atomic number proton number ስለሆነ mass number ደግሞ proton number plus what neutron number ነው እዚ ላይ አቶሚክ ማስ ነምበር ግዜም ፕሮቶን ፕላስ ኒውትሮን ስለሚሆን 6 ፕላስ 6 ኢት ኢዝ 12 ነው ማስ ነምበሩ ይሄ አንደኛው ካርበን ነው ሌላኛው ካርበን 6 ሆኖ ነገር ግን ኒውትሮን ነምበሩ 7 የሆነ ማለት ነው ስለዚህ ፕሮቶን ነምበሩ 6 ፕላስ 7 ስታደርጉ ማስ ነምበሩ 13 የሆነ ማለት ነው እዚ ላይ 13 የሚሆን ካርበን አለ ሌላኛው ካርበን 6 ሆኖ ማለት ነው ፕሮቶን ነምበሩ no no neutron number 8 ሲሆን proton number 6 ነው 8 plus ሲኛው ሳይ 14 ማለት ነው ስለዚህ እነዚህ የካርበን አይሶቶፖች ናቸው ማለት ነው በዛ አይነት መልክ መግለጽ ትችላላችሁ question number 18 explain what is isotope isotope ብለን የምንጠራው እንዴ ነው ስለዚህ isotope ብለን የምንጠራው atom of the same element have the same number of proton the same number of what proton and electron but different number of ምን ማለት ነው neutron or mass ማለት ነው atom of the same element ነው the same number of proton and electron but different number of neutron ነው by nature atom are neutral and atom በተፈጥሮ neutral ነው ለምንድነው ኒውትራል ያልነው ኦልዌይስ ነምበር ኦፍ ኤሌክትሮኑ ከነምበር ኦፍ ፕሮቶኑ ጋር ኢኳል ስለሚሆን ነምበር ኦፍ ኤሌክትሮን ኔጌቲቭ ቻርጅ ነው ነምበር ኦፍ ፕሮቶን ደግሞ ፖዚቲቭ ቻርጅ ነው ኔጌቲቭ ፕላስ ፖዚቲቭ ዜሮ ይመጣ ማለት ነው እና ፕሮቶን ነምበራቸውና ኤሌክትሮን ነምበራቸው ኢኳል ሆኖ ነገር ግን ኒውትሮን ነምበራቸው የተለየ ከሆነ ምን ተብሎ ይጠራ ማለት ነው አይሶቶፕ ብለን እንጠራዋለን ማለት ነው question number 19 In natural occurring copper isotope, you have copper 63 with atomic number 29, contribute with isotopic
percentage abundance 69.09 and copper 65 with percentage abundance ተሰጥቷቸዋል 30.91 calculate the relative atomic mass of copper accurate ዝላይ ተሰጣችሁ copper 29 ማሱ 62.9298 ማስ ዩኒት ነው ዝላይም ለሁለቱ እንደዚህ ተሰጥቷና ማለት ነው ስለዚህ እቺና እቺን ተጠቅመን percentage አባንደሳቸው የሁለቱ ተሰጥቷናል average ማሳቸውን መፈለግ ነው ማለት ነው እንደዚህ እንደዚህ ሲሰሩ average atomic mass average atomic mass ለምሳሌ ስለፈልጉ mass of isotope 1 times fractional abundance plus mass of isotope 2 times fractional abundance እንዴት ታስቀምጣላችሁ ማለት ነው ዝላይ ተሰጣችሁ percentage-ን ወደፍላችሁ ከዛ ማሳችሁ ደግሞ respectively ያለላችሁ ይሄና የትኛው አለ ማለት ነው ይችኛው የቷለሽ ማለት ነው ስለዚህ a1 ብለን የጠራናት እዚች ላይ ስንድራ ማለት ነው 62.9298 multiply by ይህን ወደ ፍራክሽን ሲቀይሩት 0.69 በመቶኛ ስታካፍሉ ለማለት ነው 09 ማለት ነው 0.6909 plus mass of isotope 2 it is 64.9 278 ነው multiply by what እዚች ላይ ያለች percentage ወደ ፍራክሽን ቀይራቸው 0.3091 እናደርጋለን ማለት ነው ይህ ብዜት መልሳችን ይሆናል ስለዚህ ይህን ስናካፍል የምናገኘው 63.547 4 ይመጣ ማለት ነው በዚህ በተቀመጠው ዲጂት መሰረት ማለት ነው እንደዚህ ግን መስራት እንችላለን ኦኬ ወደ ቀጣይ ጥያቄ እንግባ question number 20 by the way ዋናው ኢንተርሰና question number 20 two particle x and y have the following composition x and y have the following composition x ማለት proton number 17 ነው ወይም atomic number and neutron number ደግሞ 18 ነው ያማት ሁለቱ ሲደመር 35 ነው ማለት ነው ማስ ነምበሩ and y ብለን እንጠራው ደግሞ atomic ነምበሩ 17 ነው neutron ነምበሩ 18 ነው ስለዚህ ማስ ነምበሩ 35 ነው ማለት ነው ነገር ግን የ x electron ነምበሩ 17 ነው ሁልጊዜም proton number which is equal to electron number ከሆነ neutral atom ይባላል ማለት ነው እንዲሁም ደግሞ ፕሮቶን ነምበሩ ከኤሌክትሮን ነምበሩ የሚያንስ ከሆነ ደግሞ አናዮን ይባላል ማለት ነው ወይም ኔጌቲቭሊ ቻርጅ ነው ማለት ነው ፕሮቶን ነምበሩ ግሬተር ዛን ኤሌክትሮን ከሆነ ደግሞ ካታዮን ይባላል ማለት ነው በዚህ መሰረት ይሄን ሁለቱን ስትመለከቱ ኤሌክትሮን ነምበሩ 18 ነው ፕሮቶን ነምበሩ ግን 17 ነው ሶ ፕሮቶን ነምበር ሌስ ዛን ኤሌክትሮን ነምበር በአንድ ኤሌክትሮን ይበልጣ ማለት ነው ዛት ሚንስ ማይነስ ቻርጅ ነው ያ አተም ደግሞ ክሎሪን አተም ነው ክሎሪን ኤግዚስት የሚያደርገው በክሎሪን ሞለኪል መልክ ነው ክሎሪን አተም እንዲሁም ደግሞ ክሎሪን ማይነስ ናቸው ማለት ነው ሁለቱ እነዚህ ናቸው ክሎሪን ማይነስ አለም ደግሞ በማስ ነምበሩ ስለሚለይ ማለት ነው በዚህ ወይ 18 ኤሌክትሮን ስላለው አርገን ነው ማለት አንችልም ምክንያቱም ማሱ አይገናኝም ያርገን ማስና የክሎሪን ማስ በጣም ትልቅ ልዩነት አላቸው እና መልሳችን ክሎሪን አተም and chlorine ion ነው ማለት ነው what is the relationship between this particle the same particles ነው ግን ኔቸራቸው ይለያያል አተም እና አዮኖች ናቸው which is two particle have similar chemical property explain why different chemical property ነው ያላቸው አተም ሁልጊዜም ሪአክቲቭ ነው because atom have tendency to gain or lose electron ስለዚህ ክሎሪን አተም ከክሎሪን አዮን በጣም ይለያል ክሎሪን አዮን ኮምፕሊትሊ የኖብል ጋዝ ኤሌክትሮን ኮንፊግሬሽን ይዟል ለምሳሌ የሲኤል ማይነስ ያልኩት ማለት ነው 18 ኤሌክትሮን አለው ይሄ ማለት ከአርገን ጋዝ
the same ነው የኖብል ጋዝ ባህሪን ያዘው ማለት ነው ክሎሪን ይሄኛው ግን አተሙ ስትወስዱ ይሄ ኤሌክትሮን ጌም ማድረግ ይፈልጋል ስለዚህ ይሄኛው ኬሚካል ሪአክሽን ያካሄዳል ሃይሊ ሪአክቲቭ ነው ይሄኛው ደግሞ ኢነርት ኦር ስቴብል ነው ማለት ነው እና ዲፈረንት ባህሪ ያላቸው በሚለው እንይዛለን ማለት ነው question number 2 ነው arrange the following in order of increasing ionization energy ionization energy ብለን የምንጠራው ከአሁን በፊት እንደነገርኳችሁ ionization energy which is equal to Rydberg constant RH times valence electron square divided by what number of shell square ነው እነዚህን በኦርደር ለመስራት ስንፈልጉ ምን አይነት ኦርደር ማስቀመጥ እንችላለን ሊቲየም አቶሚክ ነምበሩ 3 ነው ስለዚህ ይሄ ማለት 2 1 ብለን ነው እናስቀምጠው ነምበር ኦፍ ሸሉ 2 ነው ቫለንስ ኤሌክትሮኑ ግን 1 ነው ማለት ነው ስለዚህ አይናይዜሽን ኤነርጂ ኦፍ ሊቲየም which is equal to 1 square times RH ማለት እንችላለን 1 square equal ቫለንስ ኤሌክትሮን ማለት ነው divide by n ማለት ደግሞ 2 ነው 2 the whole square this one RH over what 4 ነው ያገኘው RH ለራስ አካፍል ማገኙ ባሉ ነው ማለት ነው RH ማለት by the way it is -2.18 times to the power of -18 ጁል ነው ይሄ ኔጌቲቭ ሳይን ኢንዲኬት የሚያደርገን ሉዚንግ የሚለውን ነገር ነው ማለት ኤክዞተርሚካሊ ወይም ኤሚሽን ነገር ነው የሚያሳየው ማለት ነው ይሄ ለማን ነው ማለት ነው ለሊቲየም ነው ለሶዲየም ሲሰሩ ደግሞ ሶዲየም አቶሚክ ነምበሩ 11 ነው by the way ለሊቲየም ስታይታ ሊቲየም which is equal to RH divided by what 4 ብያለሁ ለሶዲየም ሲሰሩ ደግሞ 2 8 1 ነው so n 3 ነው 3 ሼል አለው ቫለንስ ኤሌክትሮኑ ግን 1 ነው ማለት ነው ስለዚህ አይናይዜሽን ኤነርጂ for sodium metal which is equal to RH times what ቫለንስ ኤሌክትሮን ስኩዌር ዲቫይድ ባይ n ስኩዌር ነው እናደርገው ይህ ማለት RH times ቫለንስ ኤሌክትሮን 1 ስኩዌር ዲቫይድ ባይ what n ብለን እንጠራነው t3 ስኩዌር ማለት ነው ይህ ማለት ደግሞ RH ዲቫይድ ባይ 9 ይመጣ ማለት ነው ይሄ ለማን ሆነ ማለት የሊቲየም RH over 4 ነው የሶዲየም ደግሞ RH over 9 ነው ሌላኛው ኔን ነው ኔን ብሰሩ በጣም ትልቅ ነምበር ይኖረዋል ኔን ብለን እንጠራው ምንድነው አቶሚክ ነምበሩ 10 ነው ይሄ ማለት 2 8 ነው ማለት ነው እዚህ ቦታ ስትተኩ ቫለንስ ኤሌክትሮን 8 ነው ነምበር ኦፍ ኤሌክትሮን ደግሞ ነው ነምበር ኦፍ ሸል ደግሞ 2 ነው ማለት ነው ስለዚህ 8 ስኩዌር ታይምስ RH ዲቫይድ ባይ what 2 ስኩዌር ስታረጉ የምናገኘው ስንት ነው ማለት ነው 16 RH ነው ማለት በጣም ትልቅ ነምበር ነው ማለት ነው ሪላቲቭሊ ከሌሎቹ ስለዚህ ኖብል ጋዝ ከፍተኛ አይናይዜሽን ኤነርጂ ያላቸው በዚህ ምክንያት ነው ማለት ሁሉ ጊዜ አይናይዜሽን ኤነርጂ ዳይሬክትሊ ፕሮፖርሽናል ቱ ቫለንስ ኤሌክትሮን ኤንድ ኢንቨርስሊ ፕሮፖርሽናል ቱ ነምበር ኦፍ ሸል ነው ማለት ነው ስለዚህ ይሄን በዚህ ሰራችሁ ናይትሮጅን ደግሞ ቫለንስ ኤሌክትሮኑ ግሩፕ 5 ስለሆነ ቫለንስ ኤሌክትሮኑ የናይትሮጅን ሲሰሩ ማለት ነው 5 ነው ቫለንስ ኤሌክትሮኑ ስለዚህ 5 ስኩዌር ታይምስ what RH አርጋችሁ ዲቫይድ ባይ what 2 ስኩዌር ስታረጉ 4 ታገኛላችሁ ማለት ነው ስለዚህ ይሄ ደግሞ 25 RH over 4 ይመጣ ማለት ነው 25 RH over 4 ማለት ወደ 6 አካባቢ ማለት ነው 6 RH አካባቢ የሚኖረው የዚህኛው ማለት ነው ሌላኛው ኦክሲጅን ነው ኦክሲጅን ትልቅ ቁጥር ይኖረዋል ማለት ነው እነዚህም በኦርደር እናስቀምጣለን ግን ስፔሻል ኬዝ አለ እዚህ ላይ እነግራቸዋለሁ በኦርደር ስታስቀምጡ አይናይዜሽን ኤነርጂ ኦፍ ከሁሉም ትንሽ አይናይዜሽን ኤነርጂ ያለው ማን ይሆናል ማለት ነው ሶዲየም አተም ነው ማለት ነው RH over 9 ይመጣልኝ ማለት ነው ስለዚህ ሶዲየም less than lithium እንላለን lithium less than oxygen ነው oxygen ነው less than nitrogen ነው ለምንድን ነው እዚህ ላይ የተጠቀምነው nitrogen 3s2 3p3 ነው ያለው ይሄ ስፔሻል ኬዝ አለው ግሩፕ 5 and group 2 element የተለየ ኬዝ አላቸው አይናይዜሽን ኤነርጂ ኢንክሪዝ ያደርጋል በት አይናይዜሽን ኤነርጂ ኦፍ ግሩፕ 5 element greater than አይናይዜሽን ኤነርጂ ኦፍ group 6 element due to what half fill p orbital
የፒ ኦርቢታልን ግማሽ ሙሉ ስለሚያደርጉ ሞር ስቴብል ናቸው ማለት ነው። ፒ 6 ኤሌክትሮን ሸከማል። የናይትሮጅንን ኤሌክትሮን ኮንፊግሬሽን ስታስቀምጡት 2s2 2p3 ነው። ስለዚህ 2s2 2p3 ስለሚመጣ p3 ላይ ግዴታ ሀፍ ይላል ማለት ነው። 3 ኦርቢታል አንድ አንድ ኤሌክትሮን ይዛሉ ማለት ነው። በዚህ መሰረት ናይትሮጅን s2 3p3 ስለሚመጣ ማለት ነው። በዚህ ምክንያት ሀፍ ይላል ማለት ነው እና ሞር ስቴብል ነው። ከማን ኦክሲጅን ይበልጣል። ኤክስፔክት ግን ምናደርገው ናይትሮጅን ኦክሲጅን እንደሚያንስ ነው። በፎርሙላውም ስትሰሩት ኦክሲጅን ከናይትሮጅን እንደሚበልጥ ነው የምታዩት። ነገር ግን ይሄኛው የተለየ ኬዝ አለው። ናይትሮጅን ሞር ስቴብል ታን ኦክሲጅን ነው ማለት ነው። ስለዚህ ይሄ ደግሞ ከማን ያንሳ ማለት ነው? ከኔን ያንሳ ማለት ነው። ሶ አይነዚሽ ኤነርጂ ኦርደራቸው ኢንክሪዚንግ ኦርደር ይህን ይመስላል። 22 explains the following la the first ionization energy of beryllium is greater than that of boron ilana beryllium na boron na wodadir beryllium atomic number 4 no electron configuration 1s2 2s2 no so 2s2 mitibalon fulfill adirgwal boron degmo atomic number 5 no 1s2 2s2 2p1 unfilled ehone electron allo zilay 2p1 malatno selezih across a period ionization energy increase with increasing valence electron nabara negre gin beryllium ionization energy ka boron ibellet mekniyatu lemindino beryllium fulfill s orbital s orbitalin full adirgwal selezu hullunim yallutun orbitaloch full seladerge relatively ka boron beryllium more stable no malatno bezi mekniyat energy required to remove one electron from beryllium larger than boron malatno ከቤሪሊየም ላይ አንድ ኤሌክትሮን ለማስወገድ የሚያስፈልገን ኢነርጂ ሚኒመም ኤነርጂ አይናይዜሽን ኤነርጂ ይባላል። ያ ኤነርጂ ቤሪሊየም ስቴብል ከመሆኑ የተነሳ ከቦሮን ይበልጣል ማለት ነው። እና ምክንያቱ ይሄ ነው። ቢ ላይ ዘ ፈርስት አይናይዜሽን ኤነርጂ ኦፍ ኦክሲጅን ኢስ ለስ ዛን ዛት ኦፍ ናይትሮጅን። ይሄን ነግሬያቸዋለሁ። ናይትሮጅን ግሩፕ 5 ነው። 2s2 እና 2p3 ላይ ነው የሚያርፈው። 2p3 የምትለው p6 ኤሌክትሮን ሸከም ነበር። ከስድስቱ ኤሌክትሮን 3ቱን እዚ ላይ ስላስቀረ ማለት ነው ሃፍ ፊልድ ይባላል፣ ግማሽ ሙሉ ይባላል። በዚህ ምክንያት ናይትሮጅን ሞር ስቴብል ዛን ኦክሲጅን ሶ ኢነርጂ ሪኳየርድ ቱ ሪሙቭ ዋን ኤሌክትሮን ፍሮም ናይትሮጅን አተም ግሬተር ዛን ኢነርጂ ሪኳየርድ ቱ ሪሙቭ ዋን ኤሌክትሮን ፍሮም ኦክሲጅን አተም ማለት ነው። ኦክሲጅን ግን 2s2 2p4 ስለሚመጣ ለስ ስቴብል ነው ማለት ነው። ይሄኛው ይሄ ለስ ስቴብል ነው ማለት ነው። በዚህ አይነት መልክ ማለየት ትችላላችሁ ማለት ነው። question number 22 ላይ c ማለት ነው እንዴ the first ionization energy lithium is greater than that of sodium ይላል። ይሄ ደግሞ ሌላ ኬዝ ነው። down the group ionization energy decrease ያደርጋል because ionization energy down the group ionization energy ምን ያደርጋ ማለት ነው ionization energy decrease ያደርጋል down the group ስለዚህ ይሄ የሆነበት ምክንያት ለምንድነው? አይናይዜሽን ኤነርጂ ዳይሬክትሊ ፕሮፖርሽናል ቱ ቫለንስ ኤሌክትሮን በት ኢንቨርስሊ ፕሮፖርሽናል ቱ ነምበር ኦፍ ሼል ነው። ስለዚህ ዳውን ዘ ግሩፕ ሲገቡ እዚ ላይ ሊቲየም አቶሚክ ነምበር 3 ሆኖ 2-1 ነው። ስለዚህ ቫለንስ ኤሌክትሮናቸው የሁለታቸው እኩል ነው፣ ግን ነምበር ኦፍ ሼሉ 2 ነው። እንዲሁም ደግሞ ሶዲየም ስትወስዱ 11 ነው አቶሚክ ነምበሩ፣ ይሄ ደግሞ 2-8-1 ነው። ስለዚህ ትወስዱ ቫለንስ ኤሌክትሮን 1 ነው፣ ነምበር ኦፍ ሼሉ ደግሞ ስንት ነው ማለት ነው? 3 ነው ያለው። ስለዚህ ከታች ያለው የኤን ዋጋ በጨመረ ቁጥር አይናይዜሽን ኤነርጂ ዲክሪዝ ያደርጋል። ስለዚህ የሶዲየም አይናይዜሽን ኤነርጂ ከሊቲየም ያንሳል ማለት ነው። ኦር አቶሚክ ራዲየስ ኦፍ ሊቲየም ለስ ዛን አቶሚክ ራዲየስ ኦፍ ሶዲየም። ከኒውክለሱ ያላቸውን ርቀት ለምሳሌ የምትወስዱ እንደዚህ ብትቀመጡ፣ ይሄ ሊቲየም ቢሆን ከኒውክለሱ ሁለት ሸሎች ናቸው ቅርብ ናቸው ማለት ነው። ስለዚህ ሞር electrostatic attraction force አለው። ከፕሮቶን ጋር ኤሌክትሮኖቹ በጣም የተቀራረቡ ናቸው። ስትሮንግ አትራክሽን ፎርስ ስላለ ከዛ ላይ ኤሌክትሮን ነጥሎ ለመውሰድ የሚያስፈልገው ኤነርጂ ትልቅ ነው ማለት ነው። ሶዲየም ላይ ግስመጡ 3 ሸል ይኖረዋል ማለት ነው። 3 ሸል ሲኖር ከኒውክለሱ በጣም ይርቃ ማለት ነው። ማንኛው ሶዲየም አተም ላይ ያሉት ኤሌክትሮን ከፕሮቶኑ ስለሚርቅ ስላይትሊ ዊክ የሆነ ኤሌክትሮስታቲክስ ኢነርጂ ነው ያለው ወይም አትራክሽን ፎርስ ነው ያለው ማለት ነው። በዛ ምክንያት ኢነርጂን ማለት ኤሌክትሮን ሪሙቭ ለማድረግ የምንጠቀምበት ኢነርጂ ትንሽ ሆና ማለት ነው።
Okay, question number 23. The electron configuration of a particular metal cation, M plus 3, you have M plus 3. Binora malat, no? Electron configuration M plus 3 tablana, argon 3D 2 no. ይሄኛው ካታዮን ነው። ሁልጊዜም ኤሌክትሮን ሉዝ የሚደረገው ከአውተር ሼል ላይ ዲ ብሎክ ሲገቡ ማለት ነው። ከዲ ላይ አይደለም ኤሌክትሮን የሚነሳው፣ በመጀመሪያ ከኤስ ላይ ነው ማለት ነው። ለምሳሌ ይሄ 3 ኤሌክትሮን ሉዝ አድርጓል እንበል። ይሄው 3 ኤሌክትሮን ሉዝ አድርጓል። ግን አርገን ብለን እኛ እናስቀምጠው ጀነራል ኤሌክትሮን ኮንፊግሬሽናችን አርገን NS2 N minus 1 T ነው ፎርሙላችን። ዲ ደግሞ ከአንድ እስከ 10 ይዛ ማለት ነው። ይሄ ጀነራል ፎርሙላ ነው። ስለዚህ እዚህን ስናስቀምጠው አርገን 4s2 3 ስለሚለኝ ይሄኛው ከ3 ላይ ማነው ከአራት ላይ አንድ ሲቀነስ ነው 3 የሚመጣው። ስለዚህ 3d 2 ነው እንበል አሁን ላይ ያለ ማለት ነው። 3d2 እንበል 4s2 3d2 ግን ወደ d2 የመጣው ኤሌክትሮን መጠናችንን እናቃለን። መጀመሪያ ላይ ማወቅ አለብን ከኤስ ላይ ሁለት ኤሌክትሮን ሉዝ ያደርጋል በመጀመሪያ። ከዛ በኋላ ከዲ ላይ ደግሞ አንድ ኤሌክትሮን አንስቷ ማለት ነው። ስለዚህ አተሙ ኤሌክትሮን ሉዝ ከማድረጉ በፊት የነበረው አቶሚክ ነምበሩን እና ወይ ኤሌክትሮን ኮንፊግሬሽኑ አርገን 4s2 3d3 ነበር ማለት ነው። ከኤስ ላይ ሁለት ኤሌክትሮን በመጀመሪያ ያስወግዳል። ቀጣይ ላይ ከዲ ላይ ደግሞ አንድ ኤሌክትሮን ሲያስወግድ የሚቀረን አርገን 3d2 ነው። ስለዚህ ኤሌክትሮን ቢፎር ሉዚንግ ኤሌክትሮን ማን ይሄ አተም ኤሌክትሮን ሉዝ ከማድረጉ በፊት ማለት ነው 4s2 3d 3 ነው ያለው ማለት ነው። ይሄ አተም ደግሞ ቫናዲየም አተም ነው። ቫናዲየም ብለን ጠራዋለን ማለት ነው። ቫናዲየም ቪ ነው ማለት ነው። ሶ አይደንቲፋይ ዘ ኮረስፖንዲንግ ሜታል ኢት ኢዝ ቫናዲየም ሜታል ነው። ከየት አቶሚክ ነምበሩ 25 ይመጣ ማለት ነው። 25 ሳይሆን 23 ማለት ነው። 23 ቫናዲየም write the electron configuration of the metal. electron configuration of metal atomic number 23 matolenal ይህ ማለት ስታስቀምጡት argon 18 ይደላችኋል 4s2 20 ይመጣላችኋል 3d3 23 ይመጣል። so that means vanadium v ብለን ተራውደ ማለት ነው። question number 24 arrange the following in order of increasing atomic radius. አቶሚክ ራዲየስን መስራት እንችላለን። እዚህ ቀለል ባለ መንገድ ምንድነው የምታደርጉት? አቶሚክ ራዲየስ ወይም ቦር ራዲየስ አር which is equal to ቦር ኮንስታንት ጭኛይቱ አለ ለሃይድሮጅን አተም ያለችው ራዲየስ ኤኖት ኤን ስኩዌር ኦቨር ዋት ቫለንስ ኤሌክትሮን ስኩዌር ነው። ይህ ደግሞ ማግኔዥየም አቶሚክ ነምበሩ ማግኔዥየም አቶሚክ ነምበሩ 1 2 ነው። ይህ ማለት 2 8 2 ማለት ነው። ስለይ ነምበር ኦፍ ሸላችሁ 3 ሸላላችሁ ነምበር ኦፍ ቫለንስ ኤሌክትሮናችን ደግሞ አውተር ላይ የምናገኘው 2 ነው ማለት ነው። ይሄን ስትተኩት ኤ ኖት ታይምስ ዋት ኤናችን ስት ነው ማለት ነው 3 ስኩዌር ዲቫይድ ባይ ዋት 2 ስኩዌር ይመጣል። ይሄ ማለት 9 ኤ ኖት ኦቨር 4 ነው ማለት ነው። ይሄ ለማን ነው? ለማግኔዥየም ነው። ሲሲኤም ደግሞ ግሩፕ 1 ሆኖ ግን ፔሪድ 6 ነው። ስለዚህ ለሲሲኤም አተም ኤናች 6 ነው። ቼክ አርጉት ቫለንስ ኤሌክትሮን ደግሞ 1 ነው። ይዚህ ከፍተኛ ምን አለው ማለት ነው? አቶሚክ ራዲየስ አለው። ሶ አር which is equal to ኤ ኖት ታይምስ ዋት 6 ስኩዌር ዲቫይድ ባይ 1 ስኩዌር ነው። ኢት ኢዝ 36 ኤ ኖት ነው ያለው ማለት ነው። በጣም ኤ ኖት ብለን እንጠራ ባይ ዘ ዊት ኢዝ ኤን ነምበር 0.0529 ናኖሜትር ናት። ይችን ያክል ማለት ነው። ስለዚህ ይሄን በዛ የመልክ ሰራላችሁ። ካልሽየም እሱም እንደዚሁ 4 ሸል ይኖረዋል። ኤኖ 4 ነው። ቫለንስ ኤሌክትሮን ደግሞ 2 ነው ማለት ነው። ስለዚህ ይሄ ማለት ደግሞ ስንት ይኖረው ማለት ነው? ኤኖት 4 ስኩዌር ዲቫይድ ባይ ዋት 2 ስኩዌር ስታደርጓ 4 ትመጣለች። ይሄ ማለት ስንት ነው ማለት ነው? 4 ኤኖት ነው ያለው። አልሙኒየም 3 ነው፣ ሸሉም 3 ነው፣ እንትኑም 3 ነው። ስለዚህ ኤኖት ብቻ ነው የሚኖረው ይሄኛው።
ኤኖት ብቻ ይኖራል አልሙኒየም ከያቱም ቫለንስ ኤሌክትሮን 3 ነው ነምብሮሽም 3 ነው ማለት ይጣፋሉ ባሪየም ይሄኛው የተሻለ አምስተኛው ፔሪ ላይ ስለሚገኝ ማለት ነው ምን አለ ማለት ነው ኤናቹ 5 ነው ቫለንስ ኤሌክትሮኑ ግን 2 ነው ስለዚህ 25 ኤኖት ዲቫይድ ባይ ዋት 4 ይመጣ ማለት ነው እነዚህን በኦርደር ብንመለከት በደንብ ማወቅ እንችላለን ማለት ነው ያንደነቸው ታያችሁ እነዚህ አልሙኒየም ኤኖት ነው ብያችኋለሁ ኤኖት ብቻ ኤኖት ብቻ ነው እነዚህን በኦርደር ማስቀመጥ እንችላለን ማለት ነው መሆንልን ማግኔዥየም Mg ስንት መጣ ማለት ነው 9 over 4 9 over 4 ኤኖት ነው ካልሽየም ደግሞ 4 ኤኖት ነው እንዲሁም ደግሞ CCM 36 ኤኖት ነው እንዲሁም አልሙኒየም ራሱን ችሎ ኤኖት ነው ባሪየም ደግሞ 25 over 4 ኤኖት ነው ማለት እነዚህን በኦርደር ማስቀመጥ እንችላለን እንግዲህ አክሮስ ፒሪድ አቶሚክ ራዲየስ ዲክሪዝ ያደርጋል ዳውን ዘ ግሩፕ ደግሞ ይጨምራል ማለት ነው ምክንያቱም አሁን የነገርኳችሁ ፎርሙላ ማየት ትችላላችሁ ማለት 9 over 4 ማለት by the way round is to 2 ማለት ነው 25 over 4 ማለት ደግሞ round is to 6 ማለት ነው ይሄኛው 2 ነው ያለው ኤኖት ደግሞ ይሄኛው አለ ማለት ነው ስለዚህ አልሙኒየም less than ማግኔዥየም ይሆናል ማለት ነው ማግኔዥየም ደግሞ ከማን ያንሳል ማለት ነው ከካልሽየም ያንሳል ካልሽየም ከማን ያንሳል ከባሪየም ያንሳል ማለት ነው ባሪየም ከማን ያንሳል ማለት ነው ከሲሲኤም ማለት ነው ስለዚህ በዚህ አይነት ኦርደር አቶሚክ ራዲየሳቸው ማስቀመጥ ይችላልላችሁ question number 25 explain briefly why potassium always occur as a plus 1 ion in its compound and calcium as a plus 2 ion ይሄ በጣም ቀላል ጥያቄ ነው ፖታሺየም most of the time plus 1 ነው የሚሆነው ካልሽየም ደግሞ plus 2 ነው የሚሆነው ይሁን በመከያን ለምንድነው ካልሽየም አቶም ማነው ፖታሺየም አቶም ክንበሩ 19 ነው ስለዚህ እዚህ ቻይስ ተስቀምጡ አርገን ኢነር ኮር ኤሌክትሮን አለው ፎሬስት 1 ነው this one electron configuration of potassium before losing electron or forming a cation potassium plus 1 calcium ደግሞ atomic number 20 ነው ይሄ argon forest ነው ጭኘቱ noble gas electron configuration ላይ ተናናቸው inner core electrons ናቸው ስለዚህ እዚህ ላይ በመጀመሪያ lose ማድረግ የሚችለው potassium 1 electron ነው ስለዚህ ፖታሺየም ፕላስ 1 ይሆናል አርገንም ሉዝ ማድረግ የሚችለው ሲንትሮማት ነው ሶሪ ካልሽየም ሉዝ ማድረግ የሚችለው ማለት ነው 2 ኤሌክትሮን አውተር ሼል ላይ ያለችው 2 ሲሆንሽ ማለት ነው በዚህ መሰረት ማየት ይችላልላችሁ ማለት ነው ሌላኛው question number 26 arrange the atom ion in each of the following group in order of increasing size based on their location in the periodic table arrange the atom or ion ነው የሚለን እዚህ ላይ ይሄንን ለመስራት ምን ማድረግ አለባችሁ ማለት ነው እነዚህ አይነት አይኒክ ራዲየስ አይኒክ ራዲየስን ለመስራት ስትፈልጉ ምን ታደርጋላችሁ ጊዜ -3 -2 -1 ኒውትራል አተም 0 +1 +2 and +3 ሲመጣ አይኒክ ራዲየስ more negatively charged የሆኑት ምን ያረጋ ማለት ነው አይኒክ ራዲየስ increase ያረጋ ማለት ነው ነገር ግን more positive ወዲሆን ደግሞ አይኒክ ራዲየስ ምን ያረጋ ማለት ነው decrease ያደርጋ ማለት ነው ይሄ አይኒክ ራዲየስ ብለን ጠራው ማለት ነው ይሄን በዛ መልኩ ትይዛላችሁ ግን ይሄ የሚሆነው ምንድነው the same number of shells ይኖራቸው ሁሉን ማየት ይችላል the same shell አላቸው ይሄም ሁለት shell ነው ያለው ይሄም ሁለት shell ነው ያለው ይሄም ሁለት shell ነው ያለው ይሄኛው ሁለት shell ነው ጭኛቱም ሁለት shell ነው ያላት ማለት ነው ሁሉም ዝስቲምሽ ነምበር ኦፍ ሼል ነው ያላችሁ ስለዚህ በኦርደር ስታስቀምጡ ትልቅ ቻርጅ ያለው አልሙኒየም +3 less than ከምን ነው ማለት ነው ከማግኔዥየም +2 ይሄው ኦርደሩ ወደዚህ ነው እየጨመረ የሚሄደው ወደ ኔጌቲቭዎቹ ማለት ነው እሱ ደግሞ ከማን ያንሳል ከሶዲየም ፕላስ ሶዲየም ፕላስ ከማን ያንሳል ከፍሎሪን ማይነስ ፍሎሪን ማይነስ ደግሞ ሶዲየም ፕላስ ከፍሎሪን ማይነስ ያንሳል ፍሎሪን ማይነስ ደግሞ ከማን ያንሳ ማለት ነው ከኦክሲጅን ማይነስ 2 ያንሳ ማለት ነው ስለዚህ አልሙኒየም +3 ማግኔዥየም
plus 2 sodium plus 1 fluorine minus 1 finally oxygen minus 2 ከሁሉ እንትልቅ ነው ማለት ነው። በዚህ አይነት ኦርደር መስራት ይችላል። ይሄም ተመሳሳይ አሰራር ነው የምትጠቀሙት። this one is plus 4 ለማለት ነው። borders ተስቀምጡ ስለይ ኒውትራል አተም አለ። ኒውትራል አተሙ ዝላይ ብትወስዱ ይሄ 28 ነው ያለው አቶሚክ ነምበሩ ስንት ስለሆነ ማለት ነው 10 ስለሆነ ይሄኛውም 28 ነው ያለው ይሄም 28 ነው ያለው ይሄም 28 ነው ያለው ቺኛይቱ ግን ያላት ስንት ነው ማለት ነው ማይነስ 4 ነው ይሄኛው ሶሪ ማይነስ 4 ነው እዚህ ላይ ያለችው 28 ነው ያለው አይኔ ክራደስ ሰሩ ምን ታደርጋላችሁ ማለት ነው እዚህ ላይ ማይነስ 4 ማይነስ 3 ማይነስ 2 ማይነስ 1 0 ኒውትራል አተም ማለት ነው 1 2 3 ቢቀመጥ ማለት ነው ፕላስ 3 ከሆነ ማን ፕላስ 4 ከሆነ ኮሉም ትንሽ ኖረው ማለት ነው ችግር የለውም ግን ዘይ ሳይኖር ስለላስቀመጥኩ ነው ዋናው ነገር ግን በዛ አይነት ኦርደር ተሰራላችሁ ስለዚህ ከሁሉም ትንሽ የሚኖረው ፕላስ 1 ያለው ይሆናል ማለት ነው ሶዲየም ፕላስ 1 ለዛን ሶዲየም ፕላስ 1 ከማን ያንሳል ማለት ነው ከኒውትራል አተሙ ከኔን ያንሳል ኔን ደግሞ ከማን ያንሳል ከፍሎሪን ማይነስ ያንሳል ፍሎሪን ማይነስ ከማን ያንሳል ማለት ነው ከናይትሮጅን ማይነስ 3 ናይትሮጅን ማይነስ 3 ከካርበን ማይነስ 4 ያንሳል ማለት ነው ግን ካርበን ደግሞ ፕላስ 4 ከሆነ መጀመሪያ ላይ ነው የሚሆነው ማለት ነው ከሁሉም ትንሽ ይሆናል ማይነስ 4 ግን ከሆነ በዛ አይነት ኦርደር ማስቀመጥ ትችላላችሁ ማለት ነው ሲ ፍሎሪን ማይነስ ቤሪሊየም ካርበን ቦሮን ሊቲየም ነው የሚለን ይሄም ተመሳሳይ አቀማመጥ ነው የሚሰራው ይሄኛው 2 1 ነው ያለው ይሄኛው 2 3 ነው ያለው ይሄ ደግሞ 2 4 ነው ያለው ይሄ 2 2 ነው ያለው ካርበን ደግሞ 2 6 ነው ያለው ማለት ነው እና ራዲየሱን በኦርደር ስታስቀምጡ ላርጅ ቫለንስ ኤሌክትሮን ያለው ስሞል ራዲየስ ይኖረው ማለት ነው ስለዚህ ካርበን ለሳን ምን ሆነ ማለት ነው ካርበን ከማን ያንሳል ከካርበን ያንሳል ካርበን ከማን ያንሳል ከቦሮን ያንሳል ቦሮን ከማን ያንሳል ማለት ነው ከቤሪሊየም ያንሳል ማለት ነው ቤሪሊየም ከማን ያንሳል ከፍሎሪን ማይነስ ይሄ ሁለት አንድ ስላለው ነው ኖርማል አተም ዝላ ያለ ባይ ዘ ወይ ስለዚህ ሊቲየም ከሊቲየም ትላላችሁ ሊቲየም ደግሞ ከማን ያንሳል ማለት ነው ከፍሎሪን ማይነስ ከቱ ማይነሶቹ ሁሉ ግዜም አናዮኖቹ ከኖርማል አተም ሲስተም ሸልካላችሁ እና ያረጋሉ ይበልጣሉ ማለት ነው በዛ አይነት መልኩ ስራት ትችላላችሁ አንደን ግዜ ኤክሴፕሽናል ነገሮች ይኖራሉ ይሄም አንድ አይነት አሰራር ነው ዝም ብለን በኦርደር ላይ ተመስራት እንችላለን ፖታሺየም ግሩፕ 1 ሜታል ሆኖ ካታየን ነው ይሄ ግሩፕ 2 ሆኖ ካታየን ነው ማለት ነው ስለዚህ ከነዚህ ሁሉ ፖዚቲቭ ቻርጁ ካልሽየም ፕላስ 2 ለዛን ፖታሺየም ፕላስ 1 ይሄኛው አርሰኒክ ግን ማይነስ 3 ነው ዘ ሴም ፔሪድ ላይ ነው የሚገኙት ወይም ዘ ሴም ነምበር ኦፍ ሼል ነው ያላቸው ሁሉም ስለዚህ እዚያም ታስቀምጡት ለዛን ከክሎሪን ማይነስ ነው ክሎሪን ማይነስ ከሰልፈር ማይነስ 2 ሰልፈር ማይነስ ከአርሰኒክ ማይነስ 3 ይሆናል ማለት ነው ስለዚህ በኦርደር በዚህ አይነት መልኩ ማስቀመጥ ትችላላችሁ ማለት ነው።